በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በያመቱ የእናታችን የንጽተ ንጹሃን የቅድስተ ቅዱሳን የድንግል ማርያምን ቃል ኪዳን የተቀበለችበትን ቀን የካቲት 16ን እንደ እርሱ ፈቃድ ቅዱስ ቤተክርስቲያናችን በታላቅ ክብር ታስባለች ታከብራለች እኛም ይህንኑ በተመለከተ ለዛሬ ከመጽሐፈ ስንክሳሩም ሆነ ከሌላ ምንጭ ያገኘ ነውን አምላካችን እንደ ቸርነቱና እንደ ምረቱ የሚነግረንን የሚያስተምረንን በዛሬው እንደ ኦርቶዶክሳዊት ተዋዶ ቤተክርስቲያናችን እምነት ስርዓትና ትፊት በሚተላለፍልን በማህደረ ተዋህዶ የምናደርሳችሁ መልእክት ይሆናል አምላካችን ስለ እናቱ ብሎ እንዲለመነን ቃል ኪዳኗን እያሰበ ምረት ደግነቱ እንዲያበዛልን ጾማችንን የተባረክ የተቀደሰ እንዲያደርግልን ፈቃዱ ይሆንልን መጽሐፈ ስንክሳራችን የካቲት 16ን ሲያነሳ መጀመሪያ ስለ ቅድስት ኤልሳቤጥ ነውና የሚያነሳው እሱን ከመቤታችን ከቅድስት ንግል ማርያም ክብር በኋላ እንመለስበታለን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 16 በዚችም እለት የክርስቲያን ወገኖች ሁሉም አምላክን ለወለደች ለመቤት ታችን ቅድስት ድንግል ማርያም በዓልን ያደርጋሉ በዚህ ችለት መታሰቢያዋን ለሚያደርግ ስሟን ለሚጠራ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጥ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የምረት ቃል ኪዳንን ተቀብላለችና ይህችም የከበረች መቤታችን ልጇ ንጹህ ስጋዋን ተዋህዶ ከብቻዋ ኃጢአት በቀር የሰውነትን ስራ ፈጽሞ ስለኛ መዳን ወዶ ያደረገውን መከራ ተቀብሎ ሞቶ ተነስቶ ካረገና በአባቱ ሪና ከተቀመጠ በኋላ እርሷን እናቱን ማርያምን በደቀ መዝሙሩ ዮሐንስ ዘንድ ትቷት ነበር እነሆ ልጅሽ እርሱንም እነዋትእናትህ ብሎ አደር አስጠበቀው ከዚያንም ጊዜ ጀምሮ እመቤታችን ማርያም ተጸልይ ዘንድ ያለ ማቋረጥ ወደ ልጇ መቃብር ሁልጊዜ ስትሄድ ኖረች ይኸውም ጎልጎታ ነው አይሁድም ባዩት ጊዜ ቁጣንና ቅናትን ተመልተው በደንጊያ ሊወግሯት ወደዱ እግዚአብሔርም ከአይናቸው ሰወራት ከዚህም በኋላ ዳግመኛ መታ በዚያ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩ እርሷ ግን በየዕለቱ መሄድን አላቋረጠችም ጠባቆችም አያዋትም የልጇ የጌትነቱ መጋረጃ ሰውሯታልና መላእክትም መጥተው ያገለግሏታል ጌታችንም ዘወትር ይጎበኛታል የምትሻውንም ይፈጽምላት ነበር ከዚህም በኋላ መላእክት ወደ ሰማያት ታሳረጓትና የጻድቃንን ማደሪያዎች አሳዩት አብርሃም ይስቅ ያዕቆብም ወዳሉበት አደረሷት ከአዳም ጀምሮ እስከዚያ እለት በአካለ ነፍስ ያሉ አባቶች ሁሉ አንቺን ከስጋችን ስጋን ከአጽማችን አጽምን ለፈጠረልን ለእግዚአብሔር ምስጋና ይሁን የአምላክ ልጅ ከአንቺ ሰው በመሆኑ ባንቺ ድህነትን አግኝተናልና ከጥፋትም የሕይወት ወደብ ሁነሽናልና እያሉ ሰገዱላት ከዚያም ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን አደረሷት ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት ያዘጋጀላትንም አይን ያላየውን ጆሮ ያልሰማው በሰው ልቦን ያልታሰበ ተላ ደስታን ሁሉ ነገራት ከጌትነቱ ዙፋንም በታች የእስራኤል ንጉስ አባቷ ዳዊትን የነቢያትና የመላእክት ማኅበር እንደ ግድግዳ ከበውት በመሰንቆ ሲያመሰግን እንዲ እንዲህም ይላል ልጄ ሆይ ስሚ ጆሮሽንም አድምጪ ወገንሽን የአባትሽንም ወገን እርሺ ንጉሥ ደም ግባትሽን ወዷልና እርሱም ጌታሽ ነውና ዳግመኛም የሥቃይን ቦታ ያሳዩት ዘንድ መላእክት ከዚያ ወሰዷት ለሰይጣንና ለሰራዊቱ በእርሱ ጎዳና ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማው ዳርቻ ደረሷት እመቤታችን ማርያምም ወዮልኝ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች መላኩም እመቤቴ ቡርክት ማርያም ሆይ እግዚአብሔር ካንቺ ጋር ይኖራልና ለአንቺም ካንቺ በኋላም በቃል ኪዳንሽ ለሚታመኑ አትፍሪ አላት ከዚህም በኋላ ወደ ቦታዋ መለሷት ከዚያን ጊዜ ጀምራ እመቤታችን ድንግል ማርያም ስለ ሀጣን እጅግ እያዘነች ኖረች እንደ ዛሬቱም የካቲት 16 ቀን በጎልጎታ ቦታ ቁማ ወደ ልጇ እንዲህ ብላ ለመነች ልጄ ሆይ በእግዚአብሔር አባትህ በክርስቶስ ስምህ ካንተ ጋርም ህልው በሆነ አጽናኝ መንፈስ ቅዱስ አማጽንሃለሁ አለሙሉ ሊሸከምህ የማይችል ሲሆን ዘጠኝ ወር ከአምስት ቀን በተሸከመች ማጽኔ አማጽንሃለሁ ልጄ ሆይ ያለ ህማም ያለ ድካም ከእኔ በመውጣትህ በመወለድህ በአሳደጉ ጥቶቼ በሳሙ ከንፈሮቼ ባቀፉ ህጆቼ ከአንተ ጋር በተመላለሱ እግሮቼ አማጽናሃለሁ በውስጡ በተኛህበት በረት በተጠቀለልክበት ጨርቅ አማጽናሃለሁ የምወድ ልጄ ሆይ በልቦና ያለውን ሁሉ ተፈጽም ዘንድ የልመናዬን ቃል ሰምተ ወደ እኔ ትመጣ ዘንድ ወደ አንተ ማልዳለሁ የብርሃን እናቱ መቤታችን ቅድስት ድንግል ማርያምም እንዲ ብላ በጸለየች ጊዜ እነሆ ጌታችንና መድኒታችን ኢየሱስ ክርስቶስ ወረደ ከእርሱም ጋር አእላፋት መላእክታሉ በዙሪያውም ሆነ ያመሰግኑታል እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት እመቤታችንም ለተወዳጅ ልጇ እንዲ ብላ መለሰችለት ልጅ ወዳጅ ሆይ ጌታዬና ፈጣሬ አለኝታዬና መጠጊያዬ በእናቴ ማጸንም ሳለው ባንተ አንተም ጠበከኝ ሁልጊዜም ስም አጠራሬ አንተ ነህ አሁንም ጸሎቴንና ልመናዬን ስማኝ ቃሌንም አድምጥ እኔ እናትህ እኔም አገልጋይ የምለምን ይ ነው መታሰቢያ የለሚያደርጉ በስሜ አብያተ ክርስቲያን ለሚሰሩ ወይም የተራቆተውን ለሚያለብሱ የተራበውን ለሚያጠግቡ የተጠማውንም ለሚያጠጡ የታመመውን ለሚጎበኙ ያዘነውን ለሚያረጋጉ የተከዘውን ደስ ለሚያሰኙ ወይም ምስጋናዬን ለሚጽፉ ልጆቹንም በስሜ ለሚሰይም በበዓሌም ቀን በማሌት ለሚያመሰግን አቤቱ አይን ያላየውን ጆሮ ያልሰማውን በሰውም ልቦን ያልታሰበውን በጎ ዋጋ ስጣቸው በአማላጅነት የሚታመነውን ሁሉ ከሲዮል ነጻ አድርገው ከአንተ ጋራ የደረሰብኝን ረሃቡና ጥማቱን መከራውን ሁሉ አስብ አለችው ጌታችን ኢየሱስ ክርስቶስም እንዳልሽው ይሆንልሽ የሰጠውሽም ቃል ኪዳን እንዳይታበል በራሴ ማልኩልሽ አላት ለእግዚአብሔር ምስጋና ይሁን እኛንም በእመቤታችን ንጸት ቅድስ ድንግል ማርያም በጸሎቷ የማረን በረከቷም ከእኛ ጋር ይኑር ለዘላለሙ አሜን ይላል መጽሐፈ ስንክሳራችን ከብዙ በጥቂቱ እመቤታችን ንጸት ቅድስ ድንግል ማርያም በየካቲ 16 ቀን በመካነ ጎለጎታ በጸለየችው ጸሎት እሱ እንዴት አድርጎ እንደተለመናት እንደሰማትና ልመና ጸሎቷን እንደሚፈጽምላት ቃል ይገባላትን ይህን ታላቅ የቃል ኪዳን ቀን ስናስብ ታዲያ ከላይ እንደገለጽ ነው በዚሁ የካቲ 16 ቀን የመጀመሪያው ላይ የሚያነሳው የመጥመቀ መልኮት ቅዱስ ዮሐንስናት ቅዱስ ኤልሳቤጥ የሚያረፈችበት ነውና እሱንም እንየውና ወደ ሌላው ወደ መቤታችን ወደ ቃል ኪዳኑ ጉዳይ ከሌላ ምንጭ ደግሞ ጠቅሰን ወደ እናንተ ወደምናደርሰው መልእክት እናልፋለን አንድ አምላክ በሆነ በአብ በወል በመንፈስ ቅዱስ ስም የካሴት 16 በዚች ቀን የመጥመቁ ዮሐንስ እናት የከበረች ኤልሳቤት አረፈች ይህች ቅድስት ከኢየሩሳሌም የሆነች የእናቷ ስም ሶፊያ ነው እርሷም ከሌዊ ነገድ ከአሮን ወገድ ለሆነ ለማጣት ልጁ ናት በዝምድና አምላክን ለወለደች ለመቤታችን ለቅድስት ድግል ማርያም የእናቷ እህት ልጅ ናት ማጣት ሦስት ልጆችን ወልዷልና የታላቂቱ ስም ማርያም ነው እርሷም ወደ ግብፅ በተሰደደች ጊዜ እመቤታችንን ያገለገለች ሰሎሜን ወለደቻት ሁለተኛዋም ሶፊያ ናት እርሷም የዝች ቅድስት ኤልሳቤጥ እናቷ ናት የታናሽቱም ስም ሀና ነው እርሷም የከበረች ድንግል እመቤታችንን ማርያምን ወለደቻት ሰሎሜ ኤልሳቤጥ እና እመቤታችን ማርያም የህትማማች ልጆች ናቸው ይህችንም ቅድስት ኤልሳቤት ካህኑ ዘካርያስ ሳገባት የከበረ ወንጌልም ስለ እርሳቸው ተናግሯልና እነርሱ ሁለቱም ያለ ነውር ያለ ነቀፋ በእግዚአብሔር ሕግ ጸንተው የሚኖሩ እውነተኞች ደጎች ሆኑ ኤልሳቤጥም መካን ስለሆነች ወደ እግዚአብሔር የሚለምኑና የሚማልዱ ሆኑ አርጅተውም የመውለጃቸው ዘመን ባለፈ ጊዜ እግዚአብሔር መልአኩን ገብርኤልን ወደ ዘካርያስ ስልኮ ጸሎታቸው ልመናቸው እንደተሰማ ስለ ዮሐንስ መወለድና ከእርሱ ስለሚሆነው አስረዳቸው ከዚህም በኋላ ይቺ ቅድስት ኤልሳቤጥ መጥምቁን ዮሐንስን ፀንሳ ወለደችው ከሰዎችም የሚደርስባት ሽሙጥ ተወግዶ እጅግ ደስ አላት ሕፃኑም በማኅፀኗ እያለህ እመቤታችን ድንግል ማርያም ሰላምታ በሰጠቻት ጊዜ እንዲ ብላ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ብሩክ ነው የጌታዬ እናት ወደ እኔ ዘንድ እኔ ምንድን እነሆ እንዴት ነሽ ስትኝ ታሽን ድምፅ በሰማው ጊዜ ልጁ በማፀኔ ውስጥ በደስታ ዘለለ ከዚህም በኋላ ጌታችንን አየችው በአምላክነቱም ማመነች የሚያምኑበትም በመዳናቸው ደስ ላት ዕድሜዋንም በፈጸመች ጊዜ በበረሃ ውሳለች አረፈች ለእግዚአብሔር ምስጋና ይሁን እኛንም በቅድስት ኤልሳቤት ጸሎት ይማረን በረከቷም ከኛ ጋር ይኖር ለዘላለሙ አሜን ይላል እንግዲህ ከት 16 አንድም የመጥመቀ መለኮት የቅዱስ ዮሐንስ እናት ቅድስት ኤልሳቤት ያረፈችበት እማምላክ ወላዴት አምላክ ደግሞ ቃል ኪዳን ከልጇ ከወዳጇ የተቀበለችበት ነው እስኪ ይህንኑ የቃል ኪዳን ጉዳይ በተመለከተ ከሌላ ምንጭ ደግሞ ጠቅሰን ምስጢሩ እንዲገልጽልን እየተማጸን ነው ሰፋ አድርገን ለማየት እንሞክራለን ኪዳነ ተካሄድኩ ምስለ ህርውያን ከመረጥኳቸው ጋር ቃል ኪዳን መዝሙር 88 በህይወት መጽሐፍ ስማቸው ለተጻፈው ቅዱሳን ወዳጆቹ አምላ ከምድር ወደ ወሰማያት እግዚአብሔር ቃል ኪዳን ገብቶላቸዋል ቃል በሰውና በእግዚአብሔር መካከል የሚፈጸም ውል ወይም ፊርማ ነው እግዚአብሔር የማያደርገውን አይናገርም የተናገረውንም አያስቀርም ወደ ፍጥረት መጀመሪያ ወደ አበው ዘመን ስንሄድ ለኖህ ስለተሰጠው የማይለወጥና የማይናወጥ ቃል ኪዳን በወሪዘ ፍጥረት እናነባለን ፈጣሪ ሰውንና ስጋ የለበሰውን ፍጥረቱን ከምድረ ገጽ እንደማያጠፋ ቃል ኪዳን ሰጥቷል ምልክቱም ቀስተ ደመና በሰማይ መታየት ነው ዘፍጥረት ምዕራፍ 9 በሌላ በኩል በንጽሐ ልቦና ላጌጠው ለአባታችን ለአብርሃምም የተሰጠውን ቃል ኪዳን እናስታውሳለን የምድር አዛብ ሁሉ በዘር ይባረካሉ የሚል ነበር ኦሪዘ ፍጥረት ምዕራፍ 22 ከአመቱ አንድ አመት ከእለቱ አንድ ዕለት ከሰዓቱ አንዲት ሰዓት ሳይጨምር ወይም ሳይቀንስ በጽኑ ቀጠሮ የአምላክን ሰው መሆን የሚጠብቅ ትንቢት ነበረ በከበረ ድደቱ ተጣልተው የነበረ ህዝብና ዛብን ከራሱ ከባህሪ አባቱ ከአብና ከመንፈስ ቅዱስ ጋር ባስታረቀው በመድኃኒታችን ኢየሱስ ክርስቶስ መገለጥ ተፈጽሟል መድኃኒታችን የተገኘው ከአብርሃም ዘር ከሆነች ከቅድስት ንጽህት ድንግል ማርያም ነውና በዚህ መልእክታችን ታዲያ በጎልጎታ የመድኃኒታችን ኢየሱስ ክርስቶስ ስጋው አርፎበት በነበረው ክቡር ቦታ የንጽህት ቅድስት ድንግል ማርያምን ጸሎት ቅዱስ ዮሐንስ ፉቅረ ጊዜ እንደጻፈው እናዘክራለን ጸሎቷ ያስገኘውን ውጤት ከልጇ ከወዳጇ ከጌታችን ከኢየሱስ ክርስቶስ የተቀበለችውን ቃል ኪዳን እንመለከታለን አለም ከፈፈጠሩ ዘመን ከመቆጠሩ አስቀድሞ በአምላክ ህሊና ታስባ የነበረችው ንጽህት ቅድስት ድንግል ማርያም እናትነት የተመረጠች ከሴቶች ሁሉ የተለየች መሆኗን ያበሰረ ቅዱስ ገብርኤል ሲሆን ይህን እጹብ ድንቅ በስርዓት ሰምታ እንድትደሰት የፈቀደ ከእርሷ በማይመረመር ምስጢር የተዋሃደ ፈጣሪ ፍጥረታት አምፃይ አለማት ንጉሰ ነገስት አምላከ አማልክት መለኮት እናቱን ከማህፀነ ሃና ጠብቆ ከትውልደ አንስት አልቆ ፈጠራት ማደሪያውም ትሆን ዘንድ ቀደሳት አከበራት ከመላእክት እንኳ ከፍ ከፍ አደረጋት ይእቲታ አቢም ኪሩቤል ወተፈደፈድ ሱራፌል እንዳለ ውዳሴ ማርያም ድንግልናዋን ለማስታወስ ደግሞ ከመውለዷ አስቀድሞ በወለደች ጊዜ ከወለደች በኋላ ዘላለማዊ ድንግልና አላት ባህልዮ በሀሳብ ማለት ነው በነቢብ በመናገር በገቢር ንጽህት ቅድስት ፍጽምት ቡርክት ናት ሉቃስ ምዕራፍ 1 ቁጥር 26 እስከ 38 ኢሳያስ ምፍ 7 ቁጥር 14 ህዝቅኤል ምዕራፍ 44 ከቁጥር 1 እስከ 3 ከልጇ የተቀበለችው ቃል ኪዳን ለዘላለም ጸንቶ የሚኖር በየትውልዱ የሚመሰከር ነው የእናት አማላጅ ፊታ ያስመልስ አንገታ ያስቀልስ እንዲሉ ተአምሯ ሲነገር እጅግ የሚደንቅ ዲያብሎስን የሚያናውጥ ተጠራጣሪዎችን የሚያስደነግጥ ግሩም ነው ቅዱሳን ሐዋርያት መድኃኒታችን ከሙታን ተለይቶ ከተነሳ በኋላ በበዓለ ጳራክሊጦስ ጸጋ መንፈስ ቅዱስን እንዲቀበሉ በኢየሩሳሌም እንዲቆዩ የፈጣሪ ትዛዝ እንደነበረ ትዝ ይለናል እመቤታችን ከእነርሱ ጋር ነበረች ነገር ግን እርሷ በመካነ ጎሎጎታ በመሄድ ነገረ መስቀሉን በመዘከር ጸሎት ታደርስ ነበር እናም ጌታችን ብርሃነ መለኮቱን በደብረ ታቦር እንደገለጸ ለንጽህት ቅድስ እንግል ማርያም ተገለጸላት የመድኃኒታችን መገለጥ እጅግ በሚያስደንቅ ሁኔታ ነበር እንደ ትንሣኤው ጊዜ ምድር ተናወጠች መቃብራት ተከፈቱ አለቶች ተሰነጣጠቁ ግሩማን የሚሆኑ መላእክት ብርሃን ለብሰውና ተጎናጽፎ የሚኖሩ 99ጠኙ ነገደ መላእክት በመድኃኒታችን ቀኝና ግራ ቆሙ ቅድስት ድንግል ማርያምም በቃላት ሊገለጽ በፍጹም የሚያዳግተውን የልጇን መገለጥ በተመለከተች ጊዜ በታላቅ አድናቆት ተውጣ ድርጊቱን ታስተውል ነበር በቅዱስ ወንጌል እንደተጻፈ የሚሆነውን ነገር ታደንቃለች እንጂ የአምላክናት የዝምታ መቤት ነበረች እናቱም ይህ ነገር ሁሉ ይህንን ነገር ሁሉ በልቡኗ ትጠብቀው ነበር እንዳለ ሉቃስ ምራፍ 2 ቁጥር 51 የእናቱን ጠባይ የሚያውቀው ልጇ ያስደንቅሻልን ዘጠኝ ወር ከአምስት ቀን በማፀንሽ የተሸከምሽኝ አይደለምን አላት ቡርክት ማርያምም እንዲህ ስትል መለሰችለት ቀድሞ በዚያ ከሆን አላየውህም የሰውን ስጋ ተዋህደት አየህ እንጂ ዛሬ ግን እጅግ በሚያስደነግጥና በሚያስፈራ መለኮት ግርማ አየው ጌታችንም እናቴ ወላጄ ሆይ ዘጠኝ ወር በማፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ማር ከስኳር ይልቅ የሚጣፍጥ ከበረድ የነጻ ከገነት ፈሳሽ ውሃም ንጹህ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ እነሆ የለመንሽን ሁሉ የምትሽውንም አለውና አላት እመቤታችንም በስሟ ቤተ ክርስቲያን ስለሚያንጹ በስሟ የታረዘ ለሚያለብሱ በስሟ በሽተኞችን ለሚጠይቁ ያዘነውን ለሚያረጋጉ በስሟ የተራበ ለሚያበሉ የተጠማ ለሚያጠጡ ምስጋናዋን የሚናገሩ መጽሐፍትን የጻፉ ያነበቡ የተረጉ በድንግል ማርያም በዓል ዝክር የሚያዘክሩ ምስጋና የሚያቀርቡ በስሟ ለታነጹ አብያተ ክርስቲያናት ጠዋፍ እጣን ሻማ መባ የሰጡ የሰኔ ጎለጎታን ዘወትር እንደ ማተም አድርገው የያዙ ከሲኦል ከጋሃነ መሳት ይድናሉ የፈጣሪያቸውን ስም ለመቀደስ ክብሩንም ለመውረስ የበቁ የነቁ ይሆናሉ ይላል ከዚህ በላይ ልዑል እግዚአብሔር ለእናቱ የገባላት ቃል ኪዳን ከቅዱስ ወንጌል ጋር የሚስማማ መሆኑን ለማስታወስ እንወዳለን በደቀ መዝሙሬ ስም ጽዋ ውሃ ያጠጣ ሁሉ ዋጋው አይጠፋበትም ማቴዎስ ምዕራፍ 10 ቁጥር 42 እግዚአብሔር ካንቺ ጋር ነውና ሉቃስ ምዕራፍ 2 ቁጥር 8 የሚለውም ቃል የሰማች ንጽህት ቅድስት ድንግል ማርያምን ማክበርና መውደድ ቃል ኪዳኗን ማመን በቅዱሳት መጽሐፍት ማስረጃ ያለው ፈጣሪ የሚቀበለው መሆኑን መረዳት ተገቢ ነው የጌታ ወዳጆች እጅግ ብዙዎች ናቸው ከወዳጆቹ ሁሉ የምትበልጠው ግን እናቱ ንጽህት ቅድስት ድንግል ማርያም ናት እናት ወዳጅ ሳትሆን እናት እና እንደ እናትነቷም የተለየ ቃል ኪዳን ገብቶላት ከላይ እንዳየ ነው ማለት ነው በመጽሐፈ ስንክሳርም ከላይ ቀደም ብለን እንዳነበብ ነው እንግዲህ እመቤታችን ቅድስት እንግል ማርያም ሳታቋርጥ እለት እለት ወደ መቃብሩ እየሄደች ትጸል እንደነበርና ጠባቂዎችም አያዋትም ነበር ብለናል ምክንያቱም የልጇ የጌትነት መጋረጃ ይሰውራት ነበርና ታዲያ በዚያም መላእክት እየመጡ ይላላኳት ጌታም ዘወትር ይጎበኛት ነበር ከእለታት በአንድ ቀን በወራ የካቲት 16ድተኛው ቀን ቆማ ስትጸልይ መላእክት አፋፍሰው ወደ ገነት ወሰዷት በዚያም ካዳም ጀምሮ የነበሩ ት ነፍሳት ጻድቃንን እያዞሩ አሳዩት በገነት በአካለ ነፍስ ያሉ አበውም ከአጽማችን አንቺን አጽም ከስጋችን አንቺን ስጋ አድርጎ የፈጠረልን ወልድ አምላክ የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የህይወት ወደብ ሽን እያሉ ሰገዱላት በድጋሚም መላእክት መካነ ኩነኔ ወይም የፍርድ ቦታ ያሳዩት ዘንድ ከዚያ ወስደው ለሰይጣንና ለሰራዊቱ በሱ መንገድ በሱ ህግ ጸንተው ለሚኖሩ ሁሉ ወደ ተዘጋጀ የጨለማ ዳርቻ ወዳለበት አደረሷት ይላል በሴጣን ማለት ነው ከዚያ ጊዜ ስቶ ነበረ እመቤታችን ጽድ ቅድስት ድንግል ማርያም ለሰው ልጆች ይልቁንም ለሀጣን አጥብቃ መለመንና መማለድ የጀመረችው ርርተ ልብናትና እንደ ልማዷ የካይት 16 ቀን በጎሎጎታ ቆማ ስትጸልይ ልጇ ወዳጇ ኢየሱስ ክርስቶስ ምን ላደርግልሽ የሚል ድምፅ አሰምቷታል በዚህም ደግሞ አስራ 11 ጥያቄዎችን አቀረበች የሚለው ያው ከላይ ያነበብ ናቸው ናቸው እንግዲህ የሚያደርገውን በስሜ ቤተክርስቲያን የሚያነፀውን የተራቆተ የሚያለብሰውን ብሎ የተናገረው ማለት ነው ጌታም ያልሽውን ሁሉ ላደርግልሽ ቃል ኪዳኔንም ልጠብቅልሽ በራሴ ማልኩልሽ አላት ከዚያን ጊዜ አንስቶ እመቤታችን እስካሁን ድረስ ለኃጢአተኞች ከእግዚአብሔር ዘንድ ምህረት ይቅርታን ታሰጣለች ለበጎ ስራም ታነሳሳለች ይህንንም ወዳጆቿ ሁሉ ያምናሉ ከዚህም የተነሳ ኢትዮጵያውያን አባቶችና እናቶች ለመቤታችን ያላቸው አክብሮት ከፍ ያለ ነው ይልቁንም ቃል ኪዳን በተቀበለችበት የካቲ 16 ቀን መላው ምእመን በተለይ የሀገር ቤቱ ህዝብ ከላይ የተዘረዘሩትን መልካም ስራዎች በመስራት በዓሉን በታላቅ መንፈሳዊ ስነስርዓት ያከብራሉ የኔ ቢጤውም ከተዘጋጀው ጠበል ወይም ድግስ በልቶ ጠጥቶ እመብርሃን ትስጥልኝ እያለ እየመረቀ በደስታው ይውላል ወይም በደስታ ይውላል ህዝቡም ይህን በማድረጉ ከመቤታችን ቅድስት ንጽህ ድንግል ማርያም ታላቅ በረከት እንደሚያገኝ ያምናል እለቱ ለራሱ የድነት ዋስትና ያገኘበት መሆኑንም ይገነዘባል እንግዲህ ካሁን ደተው ነው የምንረዳው እግዚአብሔር አምላካችን ሰውን በሰው ይቅር ሲለው ነው ለኖህም ሆነ ለአብርሃም ቃል የገባላቸው ለራሳቸው ሳይሆን ለቀረው ዘራቸው መሆኑን ነው እግዚአብሔር ፊት ለፊት ማድረግ የሚችለውን በተዘዋዋሪ በቅዱሳን ላይ አድሮ ሲያደርግ የምናየው ይህም እንዲሁ አይደለም ምክንያት አለው ምክንያቱም አንደኛ የቅዱሳንን ክብር ለመግለጽ ሲሆን ሌላው ደግሞ የሰዎችን የመዳን መስመር በብዛትና በስፋት ለመዘርጋት ነው ቅድስ ድንግል ማርያም በእግዚአብሔር ቀኝ ሆና የምትማልድልን መሆኗንና እኛም ልንለምናት የሚገባ መሆኑን ቅዱስ ዳይት በመዝሙር ያስረዳል በመዝሙር 44 ከቁጥር 9 እስከ ያለውን ይህ አባባል የማይጠማቸው ሰዎች አባባላችን የእግዚአብሔርን ክብር የሚጋፋ ይመስላቸው ይሆናል አይደለም እንዲያውም የበለጠ ክብር መስጠት ነው እንዴት ቢባል እግዚአብሔር ሀያልና ገናና ክቡርና ቅዱስ አምላክ ሲሆን ኢሳይያስ ምራፍ 2 ቁጥር 21 ሰው ደግሞ ደካማና ዝቅተኛ በሰይጣን የፈተና ወጥመድ በቀላሉ የሚጠመድ ነው ኢሳያስ ምራፍ 2 ቁጥር 22 እንግዲህ በሰውና በእግዚአብሔር መካከል ያለው ርቀት ይህን ያህል ሲሆን በእግዚአብሔርና በጻድቃን መካከል ያለውን ቅርበት ለመለካት ደግሞ የተለያዩ ጥቅሶችን መረጃዎችን መመልከት በቂ ነው ከዚህም የተነሳ ኃጢአተኛው አለም ከኃጢአቱ ብዛት የተነሳ ወደ እግዚአብሔር መቅረብ ባለመቻሉ በእግዚአብሔር ዘንድ ሞገስ ያገኙትን ጻድቃን ይማልዳል እነሱም ከፈጣሪ ዘንድ ቀርበው ይለምኑለታል ለእግዚአብሔር ክብር መጨመር and ክብሩን መጋፋት አይደለም ነው ስለዚህ ነው እመቤታችን ንጽህት ቅድስት ድንግል ማርያም በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምንመለከተው በዮሐንስ አማካኝነት ለዓለም ሁሉ የቃል ኪዳን እናት ነች በመሆኑም ሁሉም እናትነቷን አምኖ መቀበል አለበት በእናትነቷ መኩራት ይገባዋል እንጂ አንዳንድ ሰዎች በእምነት ስም በሚያቀርቡለት አሉ ባልታና ወሬ ከጸጋ እናቱ መለየት የለበትም ማንኛውም ሰው ከድንግል ማርያም በመለየቱ ክብር የሚያጣው ራሱ ለእርሷ ማንም ምንም ክብር የማይጨምርላት መሆኑን ማወቅ ያሻል የተቀበለችው ቃል ኪዳን ለእኛ መሆኑን በግልጥ መገንዘብ ያስፈልጋል እመቤታችን ከተናገረችው መካከል አንዱ ቀጣዩ ትውልድ ብጽህት እንደሚላት ነው በዚሁ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ትውልዱ ግን አመስግኖ በረከት ለመቀበል አልታደለም ይልቁንም አሁን የሚታየው የሚሳደብ የሚያፌዝ የሚዘብት ትውልድ ነው ከዚህም የተነሳ ነው ዛሬ እግዚአብሔር ርቆት የሚታየው ድንግል ማርያምን እኛ ባና መሰግናት መላእክት ያመሰግኗታል ስለዚህ ማርያም ሆይ መላእክት ከፍ ከፍ ያደርጉሻል ሱራፌልም ያመሰግኑሻል ብለን በአር ውዳሴ ማርያም እንደምንዘምረው እንደምንለው እንደምንጸልየው ከቅዱስ የብሬም ጋር አብረን ሆነን እኛም ብናመሰግናት ከፍ ከፍ ብናደርጋት እንመሰገናለን ከፍ ከፍ እንላለን ብናዋርዳት ግን እሱ አትዋረድም እኛ ግን እንዋረዳለን ይህን ተገንዘበን አሁኑን እንመለስ ለመልካም ስራ እንዘጋጅ በዚህ ቃል ኪዳን በተቀበለችበት ቀን በስሟ ወደ ታነጸው አብያተ ክርስቲያን በመሄድ ምስጋና እናቀርብላት ከተቻለን ጥያቄ አቅርባ መልስ ያገኘችባቸውን ቃል ኪዳን የተቀበለችባቸውን ሁሉ እናደርግ በመቤታችን ቃል ኪዳን ያጽናን በአማላጅነቷ ይጠብቀን አሜን እንግዲህ እመቤታችን ንጽህት ቅድስት ርርተ ሊና ልቦና አማላጅቱ ኪዳነ ምረት ይህንን ታላቅ ቃል ኪዳን ተቀበለች ስንል ያው ከ 3 በዓላት እግዝእትን አንዱ ነው የእመቤታችን በዓል ውስጥ አንዱ ነውና እስቲ ከዚህ ካደረገችው በአማላጅነቷ በእናትነት ፍቅሯ እንደ አይነ ጥቅሻ በሚደርሰው ጸሎቷ ለደረሰችለት ለአንድ ሰው የሆነውን ታሪክ እናንሳና የዛሬውን ጠቅለል እናደርግ በላይ የምንለው ለምንድን ነው ሰውኑ የበላ ሲሆን እመቤታችን እንዴት ለማስማር በቃች የሚለውን የቃል ኪዳኗን ረቂቅነት ድንቅነት እንደው ለሰው ፍጥረት ሁሉ እንዴት እንደምደርስ የእናት ልመና ፊት የማያስመልሰው አንገት የማያስቀልሰው የማያሳፍረው ርርተ ህሊና ርርተ ድንግል ማርያም እንዴት እንደደረሰች የምናይበት አብይ የሆነ ጉዳይ ነውና እስኪ እሱን እንመልከት ጌታችንም ተናግሮ የማያስቀር ምሎ የማይከዳ ነውና በዚህ በገባላት ቃል ኪዳን መሰረት ብዙ ሀጣንም ምሮላታል ለአብነት ያህል ደግሞ አንዱን ይላል እንግዲህ እንዲሁ ምንጭ ጠቅሰን ወደ እናንተ የምናደርሰው መልእክታችን ስምዖን የሚባል ሰው ነበረ እንግዳ ተቀባይ ደግ ነበረ ሰይጣን ለምቀኝነት አያርፍምና ቀንቶበት እንግዳ መስሎ ከቤቱ ገባ ምግቡን አዘጋጅቶ አቀረበለት ይህና አልበላም አለ ሙክት አርዶ አሰናድቶ አቀረበለት ለሰይጣን ማለት ነው ይህም አይስማማኝም አለው እንኪያስ ምላምጣለህ አለው ልጅህን አርደህ አሰናድተ ብሰጠኝ እበላለሁ አለው ለጊዜው አዘነ ኋላ ግን አብርሃም ክብር ማግኘቱ ልጁን ሰጥቶ አይደለምን የእግዚአብሔርን እንግዳ ማሳዘን አይገባኝም ብሎ ልጁን አርዶ አሰናድቶ ሰጠው ቅመስልኝ አለው አይሆንም አለ ግድ አለው ጥፍሩን አስነክቶ ቀመሰለት ከመረቁ ጋር አብሮ ተዋህዶታል እንግዲህ በቤቱ የመጣው ሰይጣን ነበረ የስምዖንን ማለት ነው እንግዲህ አስነካው ስምዖን ቀመሰ ከዛ በኋላ ነው እንግዲህ ብህል የማይበል ያን ጊዜ ይላል ያን ሲያበቃ ቢጣፍጠው ያቀረበውን ጥርጋርጎ በላ ይላል ከዚህ በኋላ ስምዖን ማለት ነው እንግዳ ይቀበል የነበረው ሰይጣን ያንን በማድረጉ ምክንያት እህል የማይቀመስለት ሆነ ቤተሰቦቹን ጨርሶ ጎረቤቶቹን ጎረቤቶቹን ጨርሶ መንገደኞችን እያያዘ እይበላ ጀመር ሰባ ሰው በላ የሚታወቅበት ቢሆን ሸሽቶ ወደ ሌላ ቦታ ሄደ ከመንገድ ቢያደባ የማያገኝ ሆነ ተነስቶ ሲሄድ አንድ ነዳይ ከዛፍ ስር ተቀምጦ አየ ቢሄድ ሰውነቱ በቁስል ነዶ አይቶ ተጸየፈው ውሃ በመንቀል ይዞ ነበረ የአምነዳይ ውሃ ጥምጸንቶበት ጸንቶበት ነበርና ውሃ ጠጣኝ አለው ዝም አለው በስላሴ አለው ዝም አለው በሚካኤል በገብርኤል አለው ዝም አለው በድንግል ማርያም አለው ልቡን መታው እስኩ ድግም ቃለከ እስኪ ድገማው አለ በድንግል ማርያም አለው ይህችስ እንደምታድን በልጅነት የሰምቻለሁ ብሎ መንቀሉን ሰጠው ንቃቃቱ እንኳ ሳይደርስለት ጨረስክብኝ ብሎ ነጥቆት ሄደ በሌላ ቦታ ገበሬ ጠምዶ ሲያርስ አገኘ ይኸው ስምሆን በዚህ መንገደኞች አያልፉም ምን አለው ገበሬውን አያልፉም አለው ጦሩን ይዞ ዞር እስኪልለት ይጠብቀው ጀመረ ጠርጥሮ ኖሮ ገበሬው ሂድልኝ ልስራበት እንዲሁም ስሞን የሚባል በላየሰብ ሰው የሚበላ ማለት ነው በላይሰብ ተነስቷል ይባላል አንተ ሳቶን ትቀራለህ ብሎ ጅራፉን ቢቃጣበት ሸሽቶ ሄደ ለካስ ሰው ሁሉ አውቆብኛል ብሎ ከአንዱ ገብቶ በዚያው ሞተ መላእክተ ጽልመት ነፍሱን እጅ አድርገው ሊያስፈርዱ ከጌታ ፊት ቀረቡ እመቤታችን ማርሊ ተወልዴ የዛተ ነፍሰ ይህችን ነፍስ ማርልኝ አለችው ሰባ ስምንት ነፍስ ያጠፋ ፈጣሪውን የካደ ውሻ ይማራልን አላት እመቤታችንም ቃልህ ይታበላልን በስሜ የተጠማ ጠጥቶ የለምን አለችው እንኪያስ ይመዘን አለ ሚዛኑ ፍትሐ ጽድቅ ነው ቢመዘን ሰባ ስምንቱ ነፍሳት የሚመዝኑ ቢሆን እመቤታችን በጥርኝ ውሃ ጥላዋን ጣል አድርጋበት ያቺ ጥርኝ ውሃ መዝናለች መላእክተ ጽልመት እሷ ሳለች ምን እናገኛለን እያሉ አፍረው ተመለሱ ያችንም ነፍስ መላእክት ብርሃን በእልል ታገነት አግብተዋታል እንግዲህ መቤታችን ጥለዋን ጣል አረገችበት ማለት ነውና ያ በዛ በጥለዋ ተመዝኖ እንዴት መብርሃን ወላዴት አምላክ ያችን ትንሿን መቤታችን ብሎ የተዘከራትን ያውም ጉሮሮን እንኳን ያላረጠበውን እኳ በወጉ ያላረጠበውን እንኳን የዛን የምስኪን በሱማን የተማጸነውንና ይሄም ደግሞ ክፉ ሰው የተባለው በላይ ሰብ የተባለው ያጠጣውን አይታ እንዴት አርጋ እንዳስማረችው አዛኝት እናታችን መቤታችን እንዳይነጥቅሻ እንዴት እንደምደርስልን ከዚህ ታላቅ ትምህርት አግኝተናል ማለት ነው በነገራችን ላይ ስለ ሚካኤል ስለ ገብርኤል ስለ እግዚአብሔር ወይም ስለ ሌላም ብሎ ሲናገረው ያልሰጠው ስለ ብቻ ቢል የሰጠው በእነዚያ የማይሰማ ሆኖ አይደለም የእናቱ የመብራን ክብሯ ይገለጽ ዘንድ መዳን ያለም ስላደረገው እንጂ የቅዱሳን ሁሉ ክብር እሱ በወደደ በፈቀደ መልኩ ይገልጸዋል ለእሷም ደግሞ በዚህ በጥርኝ ውሃ እንዴት አድርጎ እንደገለጸው እንድንረዳው እንድናውቀው ለማለት ነው እና በዚህ መልኩ እንግዲህ ሰብ የሚለውን ታሪክ በዚሁ አገኘን ማለት ነው በላየሰብ ማለት ሰው የሚበላ ነው እንጂ ስሙ ስሙኦን ነው የሚባለው ሰብ ያው ሰው ነው በላይ ሰብ ሰው የሚበላ 78 ነፍስ ስለበላ ማለት ነው በታመረ ማርያም ታሪኩ በስፋት ተገልጾ እናገኘዋለን እንግዲህ ቃል ኪዳን መቤት ርርተ ህሊና ርርተ ልቦና አማላጅቱ ለእኛም ድረሽልን የመስቀል ላይ አደራ እናታችን ለእኛም አደራ ስንልሽ መውጣት መግባታችንን ባክሽ ባክሽ ጠብቂልን ሀገራችን ኢትዮጵያን በአይነ ምረቱ እንዲመለከትልን አሁንም ቃል ኪዳንሽን አሳስቢልን እኛንም መጨረሻችን አሳምሪልን ከአንቺ የነሳውን ቅዱስ ስጋውን ከአንቺ የወሰደውን ክቡር ደሙን ለመቀበል ለዚያች ለመስቀሉ ፍቅር እንድንበቃ ለደገኛው ክብረ ሀብቂን መጨረሻችን ጊዜም እሱን የምናውቅበት በንሳ የምንመላለስበት ቀሪው ዘመናችን አማላጅነት አማላጅነትና ልመና ሰምቶ የሚባርክበት እንዲሆን እባክሽ ባክሽ ደግፊን አቁሚን፣ አበርቺን ፈታኛችን እሰሪልን እንዳንጸና እንዳንተጋ እንዳንጾም እንዳንጸልይ እንዳንሰግድ በአጠቃላይ መልካም ምግባር ቱርፋትን እንዳንሰራ የሚያደርገን ፈታኝ ከቀኝ ከገራ ከፊት ከኋላ ሆኖ በተለያየ መልኩ እየፈተነን ነውና በአንቺ ጸሎት በውዳሴ ማርያሙ በቅዳሴ ማርያሙ በተለያየ መልኩ እግዚአብሔር በሰጠን የጸሎት መጽሐፍት ሁሉ እየተገኘን ስለም አሁንም የአንቺ አማላጅነት እንዳይለየን ባክሽ ባክሽ እያለን እናቱን መማጸን ያስፈል እናት የእናትን መናፊት ያስመልሳ እንገት ነው የምንለው ለዚህ ነው እንግዲህ አሁንም እግዚአብሔር አምላካችን ስላዛኝት እናቱ ብሎ የገባላትን ቃል ኪዳን እያሰበ በይቅርታውና በረዴቱ የቸርነቱን ስራ ሰርቶ ጾማችን እንዲባርክልን ከሁሉ በላይ ደግሞ ሀገራችንን ቅድስ ቤተክርስቲያናችንን አባቶቻችንን መድሃን ያለም እንዲጠብቅልን ፈቃዱ ይሁንልን ለቀደሙቱ ደጋጋ አባቶች ለአዳም ለኖህ ለአብርሃም ለዳዊት ለሌሎችም ሁሉ የገባው ቃል ኪዳን ሁሉ ፍጻሜ ያገኘው የቃል ኪዳን ሁሉ ፍጻሜ በሆነችው በአዛኝት በእናቱ በመብራን ነው አሁንም ስለ እናቱ ብሎ ሁላችንም በቸርነቱ ይጎብኘን የቅርታውን ስራ ለሁላችን የሚስራልን ይቆየን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ሌሎች በዓላትንም እንደዚሁ ማስታወሳችን ግድ ነው በዚች በነጻች በጎላች በተረዳች በተዋህዶ እምነታችን ስንመላለስ ካልተማሩ ማወቅ ካላወቁ መጽደቅ የለም ብለን ሁልጊዜም እናነሳለን እና ቅዱስ ቤተክርስቲያናችን እንዲሁ ከምንም ተነስታ አደለም በዓልን የምታከብረው እነዚያን ነገሮች ደግሞ እኛም እንደ አቅማችን ምንጭ እየጠቀስን የምንከታተልበት ሰፊ ሌሎች መርሃግብሮች ገና ወደፊት እሱ አምላካችን እድሜውን ይስጠን በቸርነቱና በምረቱ ደግሞ ሀይል ብርታት ይስጠን እናንተን በጸሎታቸው አግዙን ማድረሳችንን እንቀጥላለን እንግዲህ የዛሬውን ምንጭ ያገኘ ነው ሰኔ 989 ዓ ም ና የካቲት 985 ዓ ም ታትመው ከነበሩት የመለከት መጽሔትና እንዲሁም እንደተለመደው ከመጽሐፈ ስንክሳራችን ነው አምላካችን ከዚች ዕለት ከእናቱ ከመብርሃን እንዲሁም ከቅድስት ኤልሳቤጥ ረዴት በረከትን ያሳትፈን አሜን የቆየን የቀጠሩ ሰዎች ይበለን። የሰማ ነውን በልባችን ጸላ ጽፎ ለፍሬ ለበረከት ያድርግልን ሀገራችን ኢትዮጵያን አሁንም ምረትና ቸርነቱን አብዝቶ መዳን ያለም እሱ ደጉን መልካሙን ጊዜ ያቀርብልን ይቆየን